በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። We are blessed with every spiritual blessing in heavenly place. በሰማያዊ ስፍራ in Christ በሁሉም spiritual blessing ተባርከናል። በሰማይ የቀረ እኛ ያልተባረክንበት በረከት የለም። ቁጥር 4 እና 5 ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ቅዱሳን ነውር የሌለን blameless and holy እንከን የሌለው ማለት ነው። blameless ምንድነው የሚለው አማርኛው? ነውር የሌለው ይሄ ነው። አሁን አደገኛው እንግዲህ ይሄ ነው። ምንም ነገር ስፖት የሌለው ሆነናል በክርስቶስ። ስለ አዲሱ ሰው ነው የሚያወራው። አሁን ስለ ሰው አይደንቲቲ ስናወራ ስፒሪት ሶል ቦዲ አሁን እዚህ ጋር እየተናገረ ያለው ስለ መንፈስ ዳግም ስለ ተወለደው አይደንቲቲያችን ነው እንጂ ቦዲያችንና ነፍሳችን ላይ ብዙ እንከናል። አስተሳሰባችን ላይ ብዙ እንከናል። አካላችን ላይ ብዙ እንከናል። ዳግም በተወለደው ማንነታችን ላይ ግን ምንም እንከን የለም። እውነት ሸት እኔ አላልኩም ግን መጽሐፍ ቅዱስ ያውም ዓለም ከመፈጠሩ በፊት ነው። እኛ በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠናል። In Christ I am blameless and holy and acceptable ማለት ነው። ቁጥር 6 በወድ ልጁም እንዲያው የሰጠን የጸጋው ክብር ይመዘገን ዘንድ ይህንን አደረገ ይላል። I am accepted by God by his grace በእግዚአብሔር ጸጋ በእግዚአብሔር ዘንድ ተቀባይነት አግኝቻለሁ። ዛሬ እዚህ ቆሜ እናንተን ማስተምረው ለኔ ነው። ዛሬ እግዚአብሔር ዓለም ከመፈጠሩ በፊት ይሄንን ዕውቀት ወደ እናንተ የሚያስተላልፈው በእኔ በኩል መሆኑን ገና ያቃል። ድሮ ነው የሚያቀው። እኔ ሳላቀው ይሄን ዕውቀት እግዚአብሔር ገና ወደፊት አሳውቆኝ እናንተን እንደሚያሳውቅ ድሮ ነው የሚያቀው። እግዚአብሔር እኮ ሪፕሌይ ነው አድርጎ ይያያል። ድሮ ኳስናይና ማታ ድጋሚ ነገ ሪፕሌይ ይደረጋል። እና ሪፕሌው ላይ ነው የኔ ፋዘር ተነስቶ ይላል በቃ አረ በቃ ግድ የለም ተሸንፏል ሁሉ ይያለው አይሰማንም። እግዚአብሔር ያዕቆብን ወደደ ኤሳውን ጠላ። ኤሳው መልካም ሰው ይመስላል ነውም ደግሞ ታዛዥ ሰው ነው። ግራህብ የለውም። አጨራረሱ አጋንንት አምልኮ እንደሆነ እግዚአብሔር ያውቃል። ያዕቆብ ደግሞ አጭበርባሪ ይመስላል። ያገኘውን አጋጣሚ ሁሉ በረከት ለመስረቅ እና ለመዝረፍ የተዘጋጀ ሰው ነው። እግዚአብሔር ያዕቆብ ነው የሚመቸኛል። ስለዚህ እኔ መጠራት የምፈልገው እስራኤል አምላክ ተብዬ ነው። እስከ መጨረሻ ምድር እስካለች ድረስ በአንድ ረሃብተኛ በእስራኤል ስም ነው እግዚአብሔር የሚጠራው። እግዚአብሔር ማን ነው ብትሉት የእስራኤል አምላክ ነው ስሙ። እስከ ዛሬም እስከ ነገም እስከ ለዘላለም እስራኤል ማለት ያዕቆብ አይገርም። ያዕቆብ ውስጥ የነበረው ረሃብ እግዚአብሔር የስሙ መጠሪያ ላይ አድርገው አላፈረበት። እና ጠየቁኝ እኔም ማምነው የ12 አመት ልጅ ሆኜ ገና ወደ ቸርች ሲሄድ ዓለምን ትዞራለህ ብሎ እግዚአብሔር ሲናገረኝ እኔ ዓለም ምን እንደሆነ አላውቅም። ስለዚህ እግዚአብሔር ዓለምን እንደምዞር እኔ እንግሊዝኛ ሳልችል ያውቃል እግዚአብሔር። አሁን እዚህ ጋር ግራ እንዳይገባችሁ እኮ ነው። በውድ ልጁም እንዲያው የሰጠን የጸጋ ክብሩ ይመሰገን ዘንድ ይህንን አደረገ ይላል። ቁጥር 7 በወድ ልጁም እንደ ጸጋው ባለ ጠግነት መጠን በደሙ በተደረገነት ቤዛነታችንን አገኘን። እስካሁን እየተናገረ ያለው በክርስቶስ እግዚአብሔር በክርስቶስ በኩል አየን። እና ብዙ ሰዎች
የኔ ጥሩ ሰው መሆን ነው እግዚአብሔርን እንደምወድ ጌታ ያቅ ነበር ልቤ በጣም እግዚአብሔርን ስለሚል አዳነኝ በመረፉ ምናምን ላለን እንጂ ካንተ የበለጠ ገዳም ለገዳም ተንከራቶ ከተማ ለከተማ ተንከራቶ ደነነቱን ያላገኛል እግዚአብሔር ምንህን አይቶ እንደወደደ እሱ ብቻ ነው የሚያውቀው ሰውም አይወድህም አንተም ራስህን አትወድም እግዚአብሔር ግን ወዶ ይሄንን መገለጥ አምጥቶ በክርስቶስ በኩል ከሩቅ አይቶ አዳነ ኢየሱስ ጌታ ግዴላችሁም ጠለቅ ያለ ትምህርት ነው ባሁን ማስተምራችሁ ሻራባጋታ ለባራዳማስ ቁጥር 7 ምንድነው ሪዲምድ ሆነን ይቅርታ እንደማገኘን ይበል የበደሌ ስርየት I'm forgiven, I'm redeemed, I'm blessed in Christ. ቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን Oh my God. Inheritance. እስቲ ተመልከቱ እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን predestined አንድ እናትና አባት ግንኙነት ሲያደርጉ የአባትየው ዘር 500 ሚሊዮን ሰው መሆን የሚችል ነው ያን ሰው ዘር ግንኙነት ጊዜ ከ500 ሚሊዮኑ ተመርጠን የመጣው ከ500 ሚሊዮን ሰው ሆነ ስትመረጥ ደግሞ በምድር ላይ ከኖሩ ቢሊዮን ሰዎች በክርስቶስ እግዚአብሔር አይተው ነው ቻይና ስትሄድ ነው የሚገባ ህንድ ስትሄድ ነው የሚገባ ህንድ ባለፈው ስንሄድ 1.5 ቢሊዮን ናቸው 90% ኢየሱስን አያውቅም እናንተ ግን ምድርን እግዚአብሔር ፎርም ከማድረጉ በፊት እኔ አሁን ነው እኮ የሚገባኝ አሁን በጣም እየገባኝ ነው ባይዘው የእግዚአብሔር ቀደም ዕውቀት በጣም እንደ ፓስተር ቤኒን አረገኝ ብዬ ጸልዬ ከ20 አመት በኋላ ፓስተር ቤኒን እግዚአብሔር ስለአንተ ከ20 አመት በፊት ተናግሮኛል አለ ሌላም ይገርማችሁ ነገር የኔ ያክስቴ ልጅ ራሻ ነበር የሚማረው እና ገና አንደኛ ክፍል ሁለተኛ ክፍል ስማር ከራሻ መጥቶ ፈርም ስለምትባል ከተማ ይነግረኝ ነበር እዛን የተማረው እና ከልጅነቴ ጀምሮ አንድ ቀን ራሻ ሄዳለሁ ብያስብ ነበር የሚገርማችሁ ራሻ ሲሄድ የመጀመሪያ ሄጄ ያገለገልኩበት ከተማ ፈርም ነው -20 ምናምን ነው ብርዱዛ ሂተር ምናምን አይታሰብም መንግስት ውሃ ሙቆ በቧንቧ በኩል ቧንቧው ነው ውሃ ሲዞር የሚሞቅ ሙቀቱ ደግሞ በጣም ሲበዛብ መስኮት ስከፍት ከሁለት ሰከንድ በላይ መቆየት አትችልም ከበር እስከ መኪና መሄድ አትችልም ልጅ ሆኜ ስለዛ ከተማ እንደሰማ እግዚአብሔር ያደረገው እንደምሄድ ስለሚያቀ አልገባችሁም አይደል የኛ ዘላለም ኢን ክራይስት ያለቀው ከተወለደን በኋላ አይደል ዓለም ከመፈጠሩ በፊት እንደ ፈቃዱ ምክር ሁሉን የሚሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስትን ተቀበልን አንዳንድ ሰዎች የሆነ ሰው ተቀብቶ እግዚአብሔር ሲያስነሳው ሰውየው ለማስቆም ሲሞክሩ ዓለም ከመፈጠሩ በፊት ካለቀ ነገር ጋር ነው የሚጋጩት ለኔ አንድ ሰው ሙሉ ኑሮውን ኖረም ነው ዓለም ከመፈጠሩ በፊት ከተጻፈለት ጋር ሲጨባበጥ እግዚአብሔር ይነን ያርግላችሁ አንዳንድ ሰው 100% አንዳንዱ 80 አንዳንዱ 60 ምናምን ይኖራል 200 የለም 100 ነው ማክሲመም ለዚህ ነው ሐዋርያው ጳውሎስ ገና ከናቴ ማጸን ይመረጠኝ ይላል አባት ሆይ በጌታ ይሄ ቃል በኃይል ይግባን ይግባን ጌታው
እሺ ምንድነው እንደ ፈቃዱ ምክር ሁሉንም ይሰራ እንደርሱ ሐሳብ አስቀድመን የተወሰነን በክርስቶስ ደግሞ ርስተን ተቀበልን እንቀበላለን አይሉ inheritance on already in Christ Jesus was done it is in me በውስጤ ያለ አሜን በሉ እንጂ ቁጥር 13 እና 14 እናንተ ደግሞ የእውነትን ቃል ይሁን የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችኋል oh my god ቁጥር 13 እንደገና እናንተ ደግሞ የእውነትን ቃል ይሁን የመዳናችሁን ወንጌል ሰምታችሁ ደግሞ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ተማችሁ እርሱም የርስታችሁ መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ማለት ነው። አም ሲልድ ታተም አሜን ማህተም አሜን this belongs to God አሜን አሜን እግዚአብሔር ማህተም በስፒሪት የሚሄድ ሰው ነኝ ኢን ክራይስት አሜን የርስታችን መያዣ in Christ. እሺ ከቁጥር 15 እስከ 18 አውጣለሁ። ስለዚህ እኔ ደግሞ ለእናንተ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ክርስቶስ ስለማመን ለቅዱሳን ሁሉ ስለሚሆን ወደር ሰምቼ ስለእናንተ ያመሰገንኩ ጸልይ ስለእናንተ ማሳሰብን አልተው። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብንና የመገለጥ መንፈስ እንዲሰጣችሁ እለምናለሁ ይህም የልቦናችሁ አይኖች ሲበሩ የመጥራቱ ተስማምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ ያይሉን ታላቅነት ምን እንዲሆን ታውቁ ዘንድ ነው the spirit of wisdom and revelation በክርስቶስ ተሰጥቶልናል የልቦና አይኖቼ በርተው ደግሞ በእግዚአብሔር ዘንድ ያለውን inheritance ያለኝን ክብር እንዳይ በክርስቶስ ተቀብያለሁ አሜን አሜን oh my god ለመንፈሳዊ ጥበብና መገለጥ አክሰስ አለኝ ማለት አሜን ኤቲኤም ካርድ አለ አውጥተህ ተጠቀም በእምነት መጠን ስዋይፕ አድርገህ ማውጣት ትችላለህ ማለት I have access to the spiritual wisdom and insight in Christ by the Holy Spirit. ስለዚህ በሱ ትንሳኤና ህይወት ፓርቲሲፔት አደርጋለሁ ማለት ነው። ለምን? ክርስቶስን ከሙታን ሲያስነሳው ካለቀነትና ከስልጣናት ካይለም ከጌትነት ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማይ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል ይላል አክሰስ አለኝ for the spirit of wisdom and revelation ጥበብ በጎደለኝ ቦታ ሁሉ የእግዚአብሔርን ጥበብና የእግዚአብሔርን wisdom የእግዚአብሔርን revelation access የማድረግ መብት አለኝ because I'm the son of the most high God ምዕራፍ 2 ቁጥር 5 ከወደደን ከተልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ጋር ህይወትን ሰጠ I have been raised to new life in Christ and seated with him in heavenly place amen ከክርስቶስ ጋር ተነስቻለሁ ለአዲስ ህይወት ማለት ነው በሰማያዊ ስፍራ ከሱ ጋር ተቀምጫለሁ ከክርስቶስ ጋር ህይወትን ሰጠ ከክርስቶስ ጋር ህይወትን አግኝቻለሁ በሰማያዊ ስፍራ ከክርስቶስ ጋር ተቀምጫለሁ በክርስቶስ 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 ከክርስቶስ ጋር ክርስቶስ በክርስቶስ ቁጥር 8 እና 9
ጸጋው በእምነት አድኗቸዋል። ይሄም እግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። ጸጋው በእምነት by grace through faith in Christ. ቁጥር 10 እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙን ሥራ ለማድረግ ከክርስቶስ ጋር ተፈጠረ። workmanship masterpiece I am God's masterpiece. የእግዚአብሔር የመጨረሻው best የእጅ ሥራው ነው። ከዛስ አብሮ ሰራተኛ ነው። ፖይማ ማለት የእግዚአብሔር ግጥም ነኝ። የእግዚአብሔር የፍቅር ደብዳቤ ነኝ። workmanship የሚለው ደስ ነው። የእግዚአብሔር የሚያሳየው የመጨረሻ ውድ የእጆቹ ሥራ ነኝ በክርስቶስ። workmanship masterpiece ነው። in Christ I'm the masterpiece. አሁን ለዚህ ለሞት ለተሰጠ ሥጋ ውስጥ ስላለው በድንግዝግዝ ሆኜ እናገራለሁ። 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። በክርስቶስ ወደ እግዚአብሔር ቀርበያል። በደሙ ወደ እግዚአብሔር ቀርበያል። By the blood of Jesus I have been brought near to God. ቁጥር 16 ጥልም በመስቀሉ ገሎ በርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ታርቅ ያለው በርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና በክርስቶስ ወደ እግዚአብሔር አብ ገብቻለሁ። ገባው ባሉ እንጂ እንዴ። ቁጥር 19 ግሪክን ከእንግዲህ ወዲህ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደለም። I am the family of God. አሜን። የእግዚአብሔር ቤተሰብ የእግዚአብሔር ባላገር I am the partaker. The family. የኔ ነው ክልሉ የኔ ነው። በክርስቶስ ይሄ ሁሉ እውነት ነው። ኤፌሶን 3:6 አሕዛብ አብረው እንዲወርሱ በአንድ አካልም አብረው እንዲሆኑ በወንጌልም መስበክ ከክርስቶስ ኢየሱስ በሆነ የተስፋ ቃል አብረው እንዲካፈሉ ቅዱሳን ሐዋርያት ነቢያት በመንፈስ አሁን እንደ ተገለጠ በሌሎቹ ትውልዶች ዘንድ ለሰው ልጆች አልታወቀም ይላል። የእግዚአብሔር ምንድነኝ እኔ ወራሽ ነኝ። አብሬ ተካፋይ ነኝ። ሌሎች ትውልዶች ያላወቁትን መገለጥ በክርስቶስ ያገኘው ነኝ። የክርስቶስ አካል ሜምበር ነኝ። ቁጥር 10 ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማያዊ ስፍራውስ ላሉ አለቆችና ስልጣናት ተታወቀ ዘንድ ይላል። የእግዚአብሔር ጥበብ አሁን በቤተክርስቲያን በኩል በሰማያዊ ስፍራውስ ላሉ አለቆችና ስልጣናት እንደ ሚረር ክርስቶስን ማሳየኝ። አሜን። አረ አሜን በሉ። አሜን። ብዙ ሰማያዊ ስፍራ ውስጥ ያሉ ስለ ክርስቶስ ያላወቁትን እውቀት በእኔ በኩል ያውቃሉ ነው ይላል። አለቆችና ስልጣናት ክርስቶስን ያልተረዱ አሉ። በሰማያዊ ስፍራ ያሉ ባንተ በኩል ግን you are the mirror of the reflection of the glory of God ማለት እሺ 20 ቁጥር 20 እንግዲህ በእኛ እንደሚሰራው ኃይል መጠን ከምን ለምን ወይም ከመናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ይላል። በእኛ እንደሚሰራው ኃይል መጠን I have the supernatural power of God in my spirit. በሉስቲ ባካቹ የእግዚአብሔር መለኮታዊ ኃይል በእኔ ውስጥ አለ በሉ። የእግዚአብሔር መለኮታዊ ኃይል በእኔ ውስጥ አለ። ይሁላችሁ ከልመናችንም ከጸሎታችንም በላይ እግዚአብሔር የሚሰራው በእኛ ውስጥ እንዳለው ኃይል መጠን We have the supernatural power in Christ Jesus. የትኛው ኃይል
እግዚአብሔር ሰማይና ምድርን የፈጠረበት ኃይል አይደለም። እሱ ትንሽ ነው። ዩኒቨርሶችን የፈጠረበት ኃይል አይደለም። እሱ በጣም ትንሽ ነው። ክርስቶስን ከሞታን ያስነሳበት ኃይል the same power is inside of me. ቸግሩ በእኛ እንደሚሰራው ኃይል መጣ። ከምን ለምነው ከምናስበው እጅግ አብልጦ ሊያደርግልም ይቻለው ነው ሚለው። ሁለተኛ ቆሮንቶስ 5:17 ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት እስቲ አዲስ ፍጥረት ነው ማለት ነው። ሁሉ አዲስ ሆኖ አሮጌው ነገር ሁሉ አልፎ the old has passed away. Behold, the new has come. I am a new creation in Christ Jesus. የደነነት ትምርት ነው የሚመስለው? የመጨረሻው መገለጥ የክርስትና ይሄ ነው። በክርስቶስ የሆነው አይደንቲቲ ነው። አንደኛ ጴጥሮስ 2:9 አንደኛ ጴጥሮስ 2:9 እስቲ እነን ሁላችን እስቲ አንብቡ። ይሄ ማንነታችን ስለሆነ አንብቡት እስቲ ከፍ ባለ ድምጽ። እናንተ ግን ወል እናንተ ግን ከጨለማ ወደ ሚደነቅ ብርሃኑ የጠራችሁ የርሱን በጎነት እንድትነግሩ የተመረጠ ትውልድ የነጎስ ካህን ቅዱስ ሕዝብ ለርስቱ የተለየ ወገናችሁ። እናንተ ግን ከጨለማ ከድቅድቅ ጨለማ ወደ ብርሃኑ የጠራችሁ ለምንድን ነው? የርሱን በጎነት እንድትናገሩ። የሱን በጎነት ለመናገር የተመረጠ ትውልድ አንተ ባለህበት አንቺ ባለሽበት የሱ በጎነት ይነገራል። አሜን አሜን። የሱን በጎነት የማይናገር ሰው ችግር ውስጥ ነው። የተመረጠ ትውልድ የነጉስ ካህን ቅዱስ ሕዝብ ለርስቱ የተለየ ወገን እግዚአብሔር ለርስቱ የለየው ወገን ናችሁ። ግን እናንተ ቀድሞ ወገን አልነበራችሁ፣ አሁን ግን እግዚአብሔር ወገን ናችሁ። እናንተ ምህረት ያገኛችሁ አልነበራችሁ፣ አሁን ግን ምህረት አግኝታችኋል in Christ. ታላቅ ሕዝብ ሃሌሉያ በክብሩ ደሙ የተዋጀ የእግዚአብሔር ብርሃን ይበራል። አሜን። ታላቅ ሕዝብ እግዚአብሔር ይመስገን። ታላቅ ሕዝብ ሃሌሉያ በክብሩ ደሙ የተዋጀ የእግዚአብሔር ብርሃን ይበራል። አሜን። ታላቅ ሕዝብ እግዚአብሔር ይመስገን። የእርሱን በጎነት እንድትናገሩ እንድትነግሩ የተመረጠ ትውልድ የንጉሥ ካህን ቅዱስ ሕዝብ ለርስቱ የተለየ ወገን ናችሁ። በክርስቶስ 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 ኢየሱስ ሲመጣ የወጉት ሁሉ ያዩታል ይላል። የወጉት ሁሉ ያዩታል። ምድር ሁሉ ዋይ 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 የራሱ የሆኑትን ግን በስማቸው እየጠራ ይወስዳቸዋል። በስም እናተ በመጠራሰም ማንንም ማያውቅ በቁልምጫ ስም እየጠራ ይወስዳቸዋል። እንደዚህ ያለ የሱን በጎነት ስትናገርክ የነበርክ የነጉስ ካህን ቅዱስ ሕዝብ ናግባ ብሎ ያስገባል። ያኔ ነው ኮቢገባ ነው ሁሉ ትምርት ምን ልለ ያኔ አሁን በደ ከውቀትም ከፍለን ነው መናቀው። አንዳንድ ሰዎች ሙሉ ውቀት እንዳላቸው አስመስሎ ወንድሞቻቸውን በእግዚአብሔር ቃል ሲመጡ ይታያል። መጽሐፍ ቅዱስ ግን እንደዛ አይልም። ማንንም ሰው ኮምፕሊት ውቀት ያለው የለም። ሁሉም በድንግዝግዝ ነው ያለው።
በክርስቶስ ላይ ከተስማማን በቀኝ ነው። እናንተ ግን ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የሱን በጎነት እንድትነግሩ የተመረጠ ትውልድ የነጉስ ካህን ቅዱስ ህዝብ ለሪስቱ የተለየ ወገን አሜን። ኢየሱስ ጌታ አሜን። ቆላሲያስ 3:3 እስቲ አንብቡት። ይሄን ሞታችኋልና በሉስቲ ሞታችኋል ህይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ኦ ማይ ጋድ ኦ ማይ ጋድ ኦ ማይ ጋድ ፎር ዩ ሃቭ ዳይድ and your life is hidden with Christ in God. ማን ነው እኔን ህይወት ሊያገኝ የሚችለው? ማን? ከክርስቶስ ጋር ተሰውር ያለው አ በእግዚአብሔር ውስጥ ተሰውር ያለው አ in Christ. ታላቅስ ቢል Hallelujah በከበረው ደሙ የተዋጀ የእግዚአብሔር ብርሃን ይበራል። አሜን። ታላቅ ህዝብ ነው እግዚአብሔር ይመስገን። ቁጥር 4 ምን ይላል? ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ በዚያን ጊዜ ደግሞ ከርሱ ጋር በክብር ትገለጣለህ። አሜን። ቻባካራ ቻባና ሳንታላባና ዲያ ላኮራማሽ ባራማሽ ቻባካራ ሳንታካባየ በክርስቶስ ቆላሲያስ 2:9 እና 10 በርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ላለቀነትና ለስልጣናትም ሁሉ ራስ በሆነው በርሱ ሆናችሁ ተሞልታችኋል። አይ ይሄንን በደንብ አልሰማችሁ? አቤት ይሄንን ቃል ለመጀመሪያ ጊዜ እንደ መገለጥ የገባኝ ቀን ቤቴ ተንከባለልኩት። መከባለል ያስፈራል ቃሉ ግን እኔ አላልኩ። ቃሉ ራስ ውስጥ ያንብቡት። ቁጥር 9 ሁሉም ሰው የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። እሺ ለአለቅነት ለስልጣናት ሁሉ ራስ በሆነ በርሱ ሆናችሁ ምን ሆናችኋል? ተሞልታችኋል። The fullness እናንተ ደግሞ በሱ ተሞልታችኋል። ይህም ብዙ አላብራራም። አንደኛ ቆሮንቶስ 12:27 እናንተ የክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ። አሜን። በቃ ምንም ማምጣት አይቻለም። እስቲ እንደገና አንብቡት። እናንተ የክርስቶስ አካል ናችሁ እያንዳንዳችሁ ብልቶች ናችሁ። Now you are the body of Christ and each one of you is a part of it. A part of the body of Christ. Part. እናንተ ክርስቶስ አካል ናችሁ እያንዳንዳችሁም ብልቶች ናችሁ። In the spiritual reality ማለት we are united with him in the spirit. My identity in Christ. ለዚህ ነው በማህፀን ሳልሰራውቁ በእናተ ማህፀን ሳትገባ ቀደስኩ ለሐዛብ ነብይ አደረኩ። ያንተ ነገር ያለቀው ወደ ማህፀን ከመግባት በፊት ነው። ሮያል ፕሪስትሁድ ነህ። አ ሮያሊቲ በደም ስሩ ውስጥ ሮያሊቲ ይሮጣ ነው። ሮያል ለመወለድ ብቻ ነው ሌላ ነገር የለም።
የሆነ ጻ ልጅ ተወለደ ተብሎ እንግሊዝ ለሶስት ቀን ነው መንገድ የተዘጋው። ልጁ ከሆስፒታል እስከ እንትን እስኪሄድ ድረስ ማለት ነው እስከ ቤተ መንግስት እስኪገባ ድረስ ልጁ ራሱን ማያቀም ንጉስ መሆኑን ማያቀም ሰው መሆኑን ማያውቅም። ደሙ ውስጥ ግን ሮያሊቲ ስላለ መንገድ ተዘግቶለት ነው የገባው። ሮያል ለመሆን መወለድ ብቻ አሜን በመስራት አይመጣ። እኔ አም ዘ ሮያል ፋሚሊ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ with all spiritual blessing ተባርከሻል። አሜን። ማሰብ እኮ ነው የሚያስፈልገው። አሁን ደጋግመ ያሰብከው ነገር ከነፍስ ወደ ስፒሪት ይወርዳል። ያሰብከው ነገር ትሆናለህ። እንድትሆን ደግሞ የተጠራኸው ነገር ካለቅነትም ከስልጣናትም ከምንም በላይ ነው። ምድር ላይ ካለ ነገር ሁሉ በላይ ተደርጋል። ኦሬዲ ወደ መሬት የሚጎትተን የነኮ ግራቪቲ አለ። ከሆንከው ነገር ይልቅ ሰዎች የሆኑትን እንድትመኝ የሚያደርግ ማንነትን እንድትከድ የሚያደርግ አስተሳሰብ አለ። ወርልድ ቪው አለ። እግዚአብሔር ከሱ አስተሳሰብ ነው ነፃ ሊያወጣ በየቀኑ እዚህ ውስጥ ያለውን ብርጭቆም ይሰብርልን። አሜን። If you want to be successful in life you have to know who you are in Christ. ብዙ ጊዜ የሰው ቫሊዴሽን የሚጠማን ለምን እንደሆነ ልንገራችሁ። ሰው የሆነ አክሪዴሽን እንዲሰጠን እኔ አሁን አገልግሎት ሲጀምር አከባቢ ያልሄድኩበት አባቶች ያልአንኳኳት በር የለም ማለት እንት እንዲሰጡኝ ፈለኩ ቁና ለአገልግሎቴ። እግዚአብሔር ደግሞ ከነሱ ሁሉ ከለከለ ለካኒ ሰማይ ቁና ሰጥቶኝ። አሜን። ሻራ ባጋዳ ለባራዳ አለቆችም ስልጣናትም ያቃሉ። የጌታ ባሪያ መሆኔን በሲኦል ያሉ አጋንንቶች ሁሉ ያውቃሉ። አሜን። ስለዚህ የሱ ቫሊዴሽን አይደለም ያስፈልገኝ። I have to know who I am in Christ Jesus. ማንንም ሰው አጨብጭቦ እግዚአብሔር ልጅ አረገ ማንንም ሰው አጨብጭቦ ከእግዚአብሔር ልጅነት አወርደ የሰማይ መላእክቶች አችሉ ማንተን ከእግዚአብሔር ልጅነት ሊሰውሩ እነሱ ራሳቸው አንተ ያገኘውን ፖዚሽን አላገኙ። መላእክት እግዚአብሔር ልጆች አይደሉም። በክርስቶስ በእግዚአብሔር ውስጥ የሉም መላእክቶች። እኔ ግን ነኝ። አሜን። ጋድ ስሩ ክራይስት ተሰውራችኋል ነው የሚለው። በክርስቶስ በእግዚአብሔር ውስጥ ዩ አር ሂደን ነው የሚለው። እኔ ሮያል ፋሚሊ አብሮ ወራሽ። አዎ ለዚህ ነው እግዚአብሔር በተለያየ ነገር ስናቆርፍ እግዚአብሔር የሚያዝንብን እኮ ለዚህ ነው። የሰጠነንና የሆነውን እሱ ስለሚያቅ እኛ ደግሞ ዝም ብለን ተቃቀን ነገሮችን ስለምን የዚህ ምድር ቀራቀን ሆኖ ሁላችንንም የሚያስለቅሰን እሱንም ቢሆን እግዚአብሔር አልከለከለንም እኮ። but know who you are in Christ ነው የተባለ። spirit realm ላይ ያለውን joy ተካፈል ነው የሚለው። የሆነ ዲዛይር ገስተን በመንዳት ውስጥ ያለውን ሳይሆን in Christ ያለውን the joy in the holy ghost ነው የሚለው። የእግዚአብሔር መንግስት ይላል ጽድቅና ሰላም በመንፈስ ቅዱስም የሆነ the joy in the holy ghost። የእግዚአብሔር መንግስት ማለት ደስታ ነው በሆሊ ጎስት። አሜን። መስከር ነው በመንፈስ ቅዱስ። ራማካታ እግዚአብሔር ምንም ሲኖርም ሳይኖርም በመንፈስ መስከረን እርግጠኛ መሆን አለበት። አሜን። ለካ you are built in ከውስጥ በኩል ደስታ ተሰጥቷል። ስለዚህ ከውጭ አልመጣም ብለ ከእግዚአብሔር ጋር በትጋጭ እግዚአብሔር አያቀምሱ። እግዚአብሔር አስፈላጊውን ሰላም አሜን በመንፈስ ቅዱስ መንፈስ ውስጥ አስቀምጥ። አሜን። ማንንም ሊወስደው የማይችል ሰላም ነው። አንተን አሳልፈ ብሰጥ ማንንም ሊወስደው አይችል። peace and righteousness and joy in the holy ghost haraba kadara
አንዳንድ ጊዜ ታላላችኋል አንዳንድ ቪዲዮ ዳንዴ ሆኖ ሽማግሌዎች ሆኖ ብዙ እንትን ያላሉ ሰዎች የደንነት ደስታቸው አለ ቸርች ውስጥ በቃ ፍታቸው ሲያበራ የተቀደደ ኮት አርገው ምናምን እኔ ደህነትን መቀበል ሰው አይደለም አይዱን ላይ በመድር ላይ ከሰይጣን ቀጥሎ ደህነት ነው መጣለው እግዚአብሔር ኢየሱስ ሰው ግን ደሃም ሆኖ join the holy ghost መኖር ይችላል ምክንያቱም ለጊዜው ነው አዳያው ነው ነገ ከዛ ውስጥ መውጣቱ ስለማይቀር ማለት እግዚአብሔር በመንፈስ ቅዱስ ብቻውን enjoy ያደረክ እንዳለ ማውቅ ይፈልጋል እሺ የሰጣዋቸው ነገሩ አንደኛ saint ናቸው ሁለተኛ blessed is all spiritual blessing መንፈሴ ውስጥ ሁሉ blessing አለ እንደምነቴ የመነዘርኩ መጠቀም ብቻ ነው ቀጥሎ መባረከው በረከት የለም I have it all in me ክርስቶስ ራሱ ሙሉ እኔ ውስጥ ነው yes የመለኮት ሙላት በሰውነት ተገልጦ በሱ ይኖራል እኔ ደግሞ በሱ ሆኜ ተሞልቻለሁ አሜን እኔ አላልኩም መጽሐፍ ቅዱስ ነው የሚለው I'm filled in Christ እኔ ነኝ ኢየሱስ ነኝ አሜን እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደመስታወት ያብለጨለጨ መንፈስ ከመሆን ጌታ እንደሚደረግ ያንን መልክ እስክንመስል ድረስ ከክብር ወደ ክብር ትራንስፊገር እናደርጋለን አሜን when you understand who you are in Christ the first thing you are going to do you will be available for the glory cross Christin manifest ለማድረግ ማለት ነው የዛሬው ቃል በእውነት እኔን ራሴ በጣም ይነካል የሱን በጎነት በኢየሱስ ስም ተናገራለሁ አሜን ራዳ ጋዳላቡና ማክራማሽራላባ የሱን በጎነት እንድትነግሩ የተመረጠ ትውልድ ቅዱስ ህዝብ